ሰላም ጤና ይስጥልኝ እንደምን አላችሁ? በዛሬው ቪዲዮ በእንቁላልና በአትክልት በጣም ቆንጆና ጤናማ የቁርስ አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። እነዚህን አትክልቶች በመጠቀም ቁርሱን ሰራለሁ። አትክልቶቹን አጥቤና ልጬ የሚከተፈውን ድቅቅ አድርጌ ከተፈይና የሚፈቀፈቀውን ደግሞ ፈቅፍቄ አዘጋጃቸዋለሁ። ሽንኩርቱን ድቅቅ አድርጌ ከተፈይ አዘጋጃለሁ። ከማያቃጥለው ከትልልቁ ከፈረንጅ ቃሪያ ሁለት አይነት ከቢጫውም ከቀዩም ግማሽ ግማሽ ወስጄ ድቅቅ አድርጌ ከተፈይ አዘጋጃቸዋለሁ። ድስት ውስጥ አንድ የሾርባ ማንኪያ የሚያህል ዘይት አድርጌና ዘይቱን አሙቄ ጥቅል ጎመኑን አጥቤ አዘጋጅቻለሁ። ጥቅል ጎመኑን አስገባና ትንሽ ሞቅ ሞቅ አደርጋለሁ። እናንተ ስትሰሩ አትክልቶቹን የምርጫችሁን አስገብታችሁ መስራት ትችላላችሁ። ጥቅል ጎመኑን ትንሽ ለበለብ አድርጌዋለሁ። የቀሩትን አትክልቶች አስገባና ትንሽ እነሱንም አብሬ ሞቅ ሞቅ አደርጋቸዋለሁ። ከእንቁላሉ ጋር አብሬ ስለማበስለው በደንብ አላበስለው። ቃሪያዎቹን አስገባለሁ። እየተከታተላችሁኝ ከሆነ ከልብ አመሰግናለሁ። የላይኳን ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። አንድ ሻይ ማንኪያ ጨውና ግማሽ ሻይ ማንኪያ ብላክ ፔፐር አድርግና አዋህጄና ሳቱን አጥፍቼ በደንብ አቀዘቅዘዋለሁ። ጎድጓዳ ሳህን ውስጥ 6 እንቁላል ሰብሬ አስገብቼ አዘጋጅቻለሁ። ግማሽ ሻይ ማንኪያ ብላክ ፔፐርና ጨው አስገብቼ በሹካ እየመታው በደንብ አዋህዳቸዋለሁ። እየተከታተላችሁኝ ከሆነ ከልብ አመሰግናለሁ። የላይኳን ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። አዋህጄ ጨርሻለሁ። አብስዬ ያዘጋጀኋቸውን አትክልቶቹን አስገባለሁ። አትክልቶቹን በደንብ አቀዝቅዣቸዋለሁ። አትክልቶቹን አስገብቼ ከእንቁላሉ ጋር አዋህዳቸዋለሁ። አትክልቶቹን በደንብ ካላቀዘቀዝናቸው እንደዚህ ወደ እንቁላሉ ውስጥ በመናስገባበት ሰዓት እንቁላሉ ስለሚያበስሉት በደንብ ማቀዝቀዛችንን እርግጠኛ መሆን አለብን። እየተከታተላችሁኝ ከሆነ ከልብ አመሰግናለሁ። የላይኳን ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። የማበስልበትን ትሪ ውስጡን የዘይት ስፕሬይ ነፋበታለሁ። የማፍኖ ወረቀት አድርጋችሁ ማብሰልም ይቻላል። አዋህጄ ካዘጋጀሁት የእንቁላልና የአትክልት ውህድ በማንኪያ የቆነጠርኩ ወደ ማፍን ትሪው አድርጋለሁ። ፕሪሂትድ በሆነ ኦቨን 350 ፋራናይት አድርጌ ለ20 ደቂቃ አበስለዋለሁ። የቀረውን በመጥበሻ አበስለዋለሁ። መጥበሻው እንዳይዝብኝ ዘይት ስፕሬይ ነፍቼበት ሳቱን ቀንስ አድርጌ ጥጃዋለሁ። የቀረውን የእንቁላልና የአትክልት ውህድ አድርግና ሳቱን ቀንስ አድርጌ ለ10 ደቂቃ አበስለዋለሁ። ከላይ የተሸከሸከ በርበሬ ነሰንስበታለሁ። ትንሽ እንዲያቃጥል ስለፈለኩ ነው። እናንተ ካልፈለጋችሁት ግን አለማድረግም ይቻላል። በጣም ቆንጆና ጤናማ የቁርስ አሰራር ነው። እሳቱን ቀንስ አድርጌና ከድኜ ለ10 ደቂቃ አብስለዋለሁ። ስገለብጥ ወደ ሳህን ላይ ገለበጥኩት መጀመሪያ፣ ከዛ ከሳህን ላይ ወደ መጥበሻው አድርጌ በዚህ መልኩ አስቀምጨዋለሁ። አሁንም ሳቱን ቀንስ አድርጌ ከላይ ትንሽ ስለበሰለ ስቲም ሆኖ ለ5 ደቂቃ ብቻ ነው ማብስለው።
ከ5 ደቂቃ በኋላ አብስዩ። ይሄን ይመስላል በጣም ቆንጆ ነው የሆነው። ውስጡ ራሱ ቆንጆ ሆኖ ነው የበሰለው። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። እኛ ስንመገብ ከላይ ሃት ሶስ አድርገን የተመገብነው ባዶንም ቢበላ በጣም ቆንጆ ነው። በውብን የበሰለው የቁርስ ማፍንም ይሄን ይመስላል በጣም ቆንጆ ሆኖ ብስል ብሏል። ልጆቻችሁ በጧት የሚሄዱ ከሆነ ወደ ትምህርት ቤት እንደዚህ ሰርታችሁ ዊኬንድ ላይ ከሰኞ እስከ አርብ ሞቅ ያደረጋችሁ ብቻ አብደታችሁ መሸኘት ነው። በጣም ቆንጆና ጤናማ የቁርስ አሰራር ነው። ሰርታችሁ ሞክሩት። ምርጥ ነው። በዛ ላይ ጤናማ ተወዱታላችሁ። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።